ኦኬ ከባለፈው ክላስ ቀጥለን እንሄዳለን። 2.2 ዲስትሪቢዩሽን ኦፍ ስትሬንስ ኤንድ ስትሬስስ አክሮስ ሴክሽን ኢን ቤንዲንግ ይላል። እዚህ ጋር በድሮይንግ ላይ እንደምታዩት ነው። የኢን ቤንዲንግ በንድ በሚያደርግበት ዳይሬክሽን እንዴት ነው የምለውን ነው የምናወራው። እዚህ ጋር በንድ ሲያረግ አፕላይ ሲያረግ ምን ቤንዲንግ ዳይሬክሽን ላይ የሚከሰቱ ኢፌክቶች ወይም የስትሬስ አንደኛው ስትሬን ነው፣ ሁለተኛው ስትሬን ነው። ሶ እዚህ ጋር ምን ይላል? ዘ ቲዮሪ ኦፍ ቤንዲንግ ፎር ኢንፎርስድ ኮንክሪት ይልና ዊል ኮንክሪት አሲዩምስ ይላል ነገሩ። አሲዩምስ ዛት ኮንክሪት ዊል ክራክ ኢን ሪጅንስ ኦፍ ዋት ቴንሳይል ስትሬንስ ነው። ኮንክሪት ክራክን የሚያሳየው በምን አካባቢ ነው? በቴንሳይል ስትሬን ውስጥ ነው። አፍተር ክራኪንግ ይላል። እዩት እዚህ ጋር አፍተር ክራኪንግ ኦል ቴንሽን ኢስ ካሪድ አውት ባይ ሪንፎርስመንት ነው፣ በብረት ነው የሚደግ። ኢትስ ኦልሶ አሲዩም ዛት ዘ ፕሌን ሴክሽን ኦፍ ስትራክቸራል ሜምበር ሪሜንስ ፕሌን አፍተር ስትሬኒንግ ሶ ዛት ክሮስ ሴክሽን ዴር ማስት ቢ ሊኒየር ዲስትሪቢዩሽን። ይሄ ማለት ሊኒየር የምለው ቃል ምንን ይገልጻል? ዊዝን ኢላስቲክ ሴክሽን ነው ነገሩ። ከሄደበት እዚች ጋር ኢላስቲክ ሴክሽን ዛት ሚንስ ኤፍ ዋይ ላይ በታች ነው። ኤፍ ዋይ በታች ላይ ነው እያለ ነው። ሶ ዊዝን ስትሬን ኦፍ ይልድ ላይ ሳይደርስ በፊት ሊኒየር ሴክሽን ነው። ሉክ ይህንን ድሮይንግ በደንብ ይዩት። ዘን ይሄ ኮንክሪት ሴክሽን ነው። ዲስ ሚንስ ዲ ካፒታል ዲ ሚንስ ሆል ደፕስ ነው። ሆል ደፕስ ነው። ኤስ ኢስ ክላስ ላይ እንዳየ ነው ሪንፎርስመንት ስቲል ኤሪያ ነው። ዲ ፕራይሚስ ኮንክሪት ከበር ናት። ይሄ ኢፌክቲቭ ደፕስ ነው። ዲስ ኢስ ኒውትራል አክሰስ ደፕስ ነው። ዲስ ኢስ ሚን ኮንክሪት ስትሬን ነው። እቺ ደግሞ ኮንክሪት ኖርማል ኮንክሪት ስትሬን ነው። ሶ ኤፍሲዲ ሚንስ ኤፍሲዲ ኢስ ኢኳል ቱ ኤፍሲዲን ምን ብለን ነው ያገኘ ነው? ኤፍሲዲ ኢስ ኢኳል ቱ ኤፍሲኬ ኦቨር ፓርሻል ሴፍቲ ፋክተር ኦፍ ኮንክሪት አድርገን ማግኘት እንችላለን። ሂሪስ ስትሬስ ፍሮም ስቲል፣ ይሄ የስቲል ነው። እንደዚህ አይነት ግራፍ ሲሆን ምን ብለን ነው? ዲስ ኢስ እቺ ስትሬን ፍሮም ዋት ደ ስቲል ነው። ስትሬን ፍሮም ስቲል ነው። ይሄ ስትሬን ዲስትሪቢዩሽን ነው። ስትሬን ዲስትሪቢዩሽን ግራፍ ስንስል እንደዚህ ነው። ሶ ይሄ ደግሞ ትራያንጉላር የስትሬስ ነው። ይሄ ደግሞ ሬክታንጉላር ፓራቦሊክ። እዚች ጋር ሬክታንጉላር ፓራቦሊክ የተባለበት ኬዝ አለ። ዚስ ኢዝ ደ ፖይንት። ከዚህ ወደ ላይ ያለው ሬክታንጉላር ነው። ይቺ ሬክታንጉላር ናት። ሬክታንጉላር ነው። ታች በኩል ያለችው ፓራቦላ ነች። ሶ ዊ ኮል ኢት አስ ሬክታንጉላር ፓራቦሊክ ዲያግራም ነው። ይሄ ደግሞ ኢኩቫለንት ሬክታንጉላር ነው። በቃ ኖርማል ሬክታንጉላር ነው። ኤፍሲዲ አለ፣ ኤፍኤስ አለ። ይሄ ደግሞ ኮምፕሬሽን ፎርስ ነው። ፎርስ ሪዛልታንት ዛሬ ክላስ ላይ እንዳየ ነው ፎርስ ሪዛልታንት ነው። ቲ ደግሞ ምን ማለት ነው? ቲ ማለት ቴንሳይል ፎርስ ነው። ሲ ማለት ኮምፕሬሲቭ ነው። ይሄ ደግሞ ምን ማለት ነው? ዘድ ኢስ ኢኳል ቱ ከስንት እስከ ስንት ነው? ዲ ኢፌክቲቭ እና ከዲ ኢፌክቲቭ ከዚህ ይዛችሁ ስትሄዱ ዲ ኢፌክቲቭ ውስጥና ከኤክስ ኦቨር ቱ ላይ ነው። ኤክስ ኦቨር ቱ ላይ ነው። ሶ ዲ ኢስ ኢኳል ቱ ዲ ማይነስ ኤክስ ኦቨር ቱ ሃፍ ላይ ነው።
ዘዴ ያለውና ይሄ ሲንግሊ ሪንፎርስድ እዚህ ጋር ፊገር ላይ እንደምታዩት ሲንግሊ ሪንፎርስድ ነው። ሌላ ፊገር 2.3 ማለት ይሄን ነው የሚያሳየን እዚህ ጋር ላጠፋላችሁ እችላለሁ። እንደዚህ አድርጌ ላጠፋ እችላለሁ። ችግር የለም። እሺ የማይታይ ከሆነ አጠፋለሁ። ኦኬ እዚህ ጋር በድሮይንግ ላይ እንዳያችሁት ሶ ዌይት እሺ ኦኬ ከዛ ፊገር ምን ይላል? ፊገር 2.3 ሾው ዛት ክሮስ ሴክሽን ኦፍ ኤ ሜምበር ሳብጀክትድ ቱ ዋት ቤንዲንግ ነው የሚያሳየው ለቤንዲንግ ነው። እንደ ሪዛልታንት ስትሬን ዲያግራም ቱጌዘር ዊዝ 3 ዲፍረንት ታይፕስ ኦፍ ዲፍረንት ታይፕስ ኦፍ ስትሬስ ዲስትሪቢዩሽን። እነዚህ ስትሬስ ዲፍረንት ታይፕስ ኦፍ ስትሬስ የመጀመሪያው ትሪያንጉላር ነው። የሁለተኛው ሬክታንጉላር ፓራቦሊክ ነው። ትሪያንጉላሯ ምን ታሳያለች? ዲስትሪቢዩሽን አፕላይስ ስትሬስስ አር ቬሪ ኒርሊ ፕሮፖርሽናል ቱ ስትሬን ነው። ኒርሊ ፕሮፖርሽናል ቱ ስትሬን and which generally occurs at loading level encountered under working condition ላይ ነው የምንጠቀመው። therefore it is for what serviceability ነው። እቺ ለሰርቪሳቢሊቲ ናት። SLS ነው ለSLS ነው ምንጠቀመው። ሁለተኛው ደግሞ ሬክታንጉላር ፓራቦሊክ ስትሬስ ብሎኩ represents distribution of failure when compressive strains are within a plastic range. compressive rectangular እቺ distribution at failure when compressive strain is within plastic range ነው። ለፕላስቲክ ሬንጅ ነው ይሄንን የምንጠቀመው ወይም ለዲዛይን ፎር ዋት ለአልቲሜት። ሶስተኛው ኢኩቫለንት ሬክታንጉላር ስትሬስ ብሎክ ኢዝ ኤ ሲምፕሊፋይድ አልተርናቲቭ ቱ ሬክታንጉላር ፓራቦሊክ ነው። ሲምፕለስት ነው። 2.3 ላይ ደርሰናል። አልቲሜት ሊሚት ስቴት ፎር ፍሌክዠር ነው። ለፍሌክዠር አሁን ዲዛይን እናረጋለን። ፍሌክዠር ላይ ቲዮሪ ቤዚክ አሳምፕሽን አላቸው። ለእያንዳንዷቸው ነገር ለፍሌክዠር ዲዛይን ግምት አሳምፕሽን አላቸው። ዘ ቲዮሪ ኦፍ ፍሌክዠር ፎር ሪንፎርስድ ኮንክሪት ኢዝ ቤዝድ ኦን 3 ቤዚክ አሳምፕሽን ነው። ራይት ደ አሳምፕሽን ከተባል እነዚህን መከተል ነው። የመጀመሪያው section perpendicular to the axis of bending that are plane before bending remain plane after bending ነው። በንድ ከማድረግ በፊት የነበረው የሆነ ሰዓት ሎድ አርፎ በንድ ካረገ በኋላ ተመልሶ ስትሬት መሆን አለበት። ሚን ስትሬት እንደ ቅድሙ መሆን አለበት። ሎድ ካረፈ በኋላ በንድ ካረገ በኋላ መልሶ ምን መሆን አለበት? ስትሬት ወይም ፕሌን መሆን አለበት ነው። the second idea is strain in reinforcement is equal to strain in concrete at the same level. EC strain of concrete is equal to strain of steel ነው መሆን ያለበት ይላል። ግምት ነው። the second one is stress in concrete and the reinforcement can be computed from strain by using stress strain ከርብስ ፎር ኮንክሪት እንደ ስቲል ነው። የአራተኛው ቲዮሪ ምን ያወራል? ቴንሳይል ስትሬንግዝ ኦፍ ኮንክሪት ሲግኖር ነው። ምንጊዜም እዚህ ጋር ድሮይንግ ላይ እንደማሳያችሁ እዚህ ዞን ላይ የምናገኘው ቴንሽን ነው። ቴንሽን ኦፍ ኮንክሪት ነው። ነገር ግን ቴንሽን ኦፍ ኮንክሪት ምንድን ነው ባህሪው? ቴንሽን ኢን ኮንክሪት ካነቤ ኢግኖርድ የሚልበት ምክንያቱ በጣም ብዙ መሸከም ስለማይችል እዚህ ሴክሽን ላይ ያለው ቴንሽን ኢግኖር እናደርጋለን የምለውን ነው። ነገር ግን ፍሮም the first of this traditional plane section remain plane የምለው አሰምሽን development of flexural theory for beams flexural theory ማለት stress is equal to
moment times y over I, which means neutral axis from the centroid of the axis, and this is moment of inertia ነው። ሞመንት አለ። የቢም ኤላስቲክ ቲዮሪ ውስጥ ያለው ነው። the second assumption is necessary ነው። second assumption ምን ይላል? strain in reinforcement equal to strain in steel እምለው because concrete and reinforcement must act together to carry load ሎድን ለመሸከም እኩል ላይ መሆን አለባቸው። 2.2 possible range of strain distribution possible range of strain distribution ላይ ደረስን። strain distribution ላይ ስንደርስ possible range of strain distribution is given in EN 1992-11-2004 ይህንን ድሮይንግ ለራሳችሁ በደንብ እያያችሁ አንብቡ። ኤ ያለችበት ፓርት እቺ ኤ ያለችበት ፓርት ሪንፎርሲንግ ስቲል ቴንሽን ስትሬን ሊሚት ያለበት ስቲል ቴንሽን ስትሬን ሊሚት፣ ቢ ፖይንት ያለበት ግን ኮንክሪት ኮምፕሬሽን ስትሬን ሊሚት እዚች ጋር ነው። ሲ ግን ኮንክሪት ፒውር ኮምፕሬሽን ሊሚት አለበት እዚች ጋር ፒውር ያለበት ነው። እዚህ ጋር ድሮይንግን ማየት ይችላላችሁ። ለምሳሌ እችን ነጥብ ትንሽ እናወራና ወደ ቀጣይ እንሄዳለን። because we have to go quickly limiting compressive strain at ultimate limit states ultimate compressive strainን ultimate ላይ ኮንትሮል ማድረግ አለብን። አኮርዲንግ ዝም ብለን ከሜዳ ተነስተን አይደለም። it is universal to define the failure of concrete in compression ነው። in compression by means of what በምንድን ነው ሊሚት የምናደርገው? ኮምፕሬሽን ባይ ሊሚቲንግ ኮምፕሬሲቭ ስትሬንን ሊሚት በማድረግ ነው። ኦኬ the formulation of the limit varies from the code to code. for example American Concrete Institute code ACI American Concrete Constitute what ACI 318 uses a limit of 0.00003 ነው። ምኑ አልቲሜት ኮንክሪት ስትሬን አልቲሜት በአሜሪካን ኮድ ዲዛይን ካረክ 0.03 ነው። ያ ማለት 30% ነው። እንደዚህ አድርገን ካስቀመጥን 0 ፖይንት ከማን ጋር እኩል ማለት ነው? 0.003 ጋር እኩል ነው። ኦኬ ዩኬ ደግሞ ዩናይትድ ኪንግደም ኮድ ብሪቲሽ ስታንዳርድ 8110 ምን ይላል? ስንት ነው የሚጠቀመው? 0.0035 ነው። ቢኤስ 8110 የሚጠቀመው ECU which is equal to how much? which is equal to 3.50% ይሄ ማለት ስንት ማለት ነው? which is equal to 0.0035 ነው። በዚህ ይጠቀማል። for the concrete strength not exceeding how much 50 ኒውተን ወይም ሜጋ ፓስካል ኒውተን ፐር ሚሊሜትር ስኩዌር ወይም 50 ሜጋ ፓስካል ላይ ያለው ከሆነ ዩሮ ኮድ አዶፕትስ ዘ ቫልዩ ኦፍ ሃው ማች ከ50 የማይበልጥ ከሆነ ይህንን ዩሮ ኮድ ነው እኛ የምንጠቀመው። ይህንን ፎር ፍሌክዠር ነው። let me tell you for flexure ስንት ነው? 0.0035 for flexure and for combined bending and the axial load where the neutral axis remains within this section a limit between 0.0035 እና 0.002 for section loaded so that the whole section is in what? in compression ነው። not only that the logic behind ይላል እዚህ ጋር ይሄንን ተከታተሉ። the logic behind the reduction in strain limit for axial compression is that in axial compression failure in axial አንድ ሜምበር ላይ axial compression
ካለ ፌለር ዊል ኦከር አት ስትሬን ይላል። ኦከር አት ስትሬን ኮረስፖንዲንግ ቱ ዘ አታይንመንት ኦፍ ማክሲሚየም ኮምፕሬሲቭ ስትሬስ ሲሆን ስንት ነው ኮንክሪት ስትሬንግዙን የምንጠቀመው? ኮምፕሬሲቭ አክሲያል ሲሆን 0.0024 ፎር ኮንክሪት ኖት ኤክሲዲንግ 50 ኒውተን per millimeter square. In flexure considerably higher strains can be reached before the maximum capacity of the section is reached and the value is ይህንን ማንበብ ነው። ሌላ 2.4 ላይ የምናየው ታይፕስ ኦፍ ፍሌክዠራል ፌለር ነው። there are 3 types of flexural failures of reinforced concrete section አለው። flexural failure የreinforced concrete section ለflexural ፌሌሪቲው የሚያጋጥመው በሶስት አቅጣጫ ነው። የመጀመሪያው ቴንሽን ነው። የሁለተኛው በኮምፕሬሽን ፌል ያደርጋል። ሶስተኛው በባላንስድ ነው። ሶስቱንም ቴንሽን ፌሌሪቲው ያጋጥማል ማለት ስቲል ኮንተንት በኮንክሪት ሴክሽን ውስጥ ያለው ምን ያክል ነው? ስሞል ነው። ያ ማለት ስቲል ዊል ሪች ዲዛይን ይልድ ስትሬስ ቢፎር ዋት ኮንክሪት ዊል ሪችስ ቱ ኢትስ ማክሲመም ስትሬን ኦፍ ዋት ECU ሌሚ ሪማይንድ ዲስ ስቲል ኮንተንት ላይ አንደኛ ስቲል ኮንተንት ትንሽ ነው። ሁለተኛ ደግሞ ወደ ዲዛይን ይልድ ስትሬሱ ስቲል ቀድሞ ነው የሚደርሰው ኮንክሪት ወደ አልቲሜት ስትሬኑ ከመድረስ በፊት። ያኔ የሚፈጠረው ምን ይባላል? ቴንሽን ፌለር ነው። ነገር ግን በት ላርጅ ፕላስቲክ ዲፎርሜሽንን ስቲል ምን ጊዜም ላርጅ ፕላስቲክ ነው። በዚህ ሴክሽን ላይ ወይም ቴንሽን ላይ ትንሽ የስቲል ኮንተንት ብኖርም ሎዱ ኮንክሪት ላይ ሴክሽን ላይ ስላረፈ በንድ ሲያደርግ ስቲል በላርጅ ለፕላስቲክ ዲፎርሜሽን ይሄዳል፣ ይቆያል። ምንም ቢሆንም እስከዚህ ድረስ ክራክ እስከሚያደርግ ድረስ የሚሰጠን ላርጅ ፕላስቲክ ዲፎርሜሽንን ይሰጠናል። ያኔ ክራክ ዋይደኒንግ ኢን ደ ኮንክሪት አለው። ላርጅ ኢንክሪዝ ኢን ኮምፕሬሲቭ ስትሬን ኢን ኤክስትሪም ፋይበር ኦፍ ኮንክሪት እዚህ ጋር የምናገኘው ኮምፕሬሲቭ ስትሬኑ ሃይ ይሆናል ማለት ነው። በድሮይንግ እንደዚህ ማየት ትችላላችሁ ማለት ነው። በዚህ ጊዜ ኤክስ ኢስ ሌዛን ኤክስ ባላንስ ነው። ኤክስ ባላንስ ለእኛ ስንት ነው ማለት ነው? which is equal to the half of d over 2 or either d effective over ሆኖ ይገኛል። እሱ ብቻ ሳይሆን እዚህ ጋር yield still strain is greater than what? greater than the yield stress ላይ ይበልጧል ማለት ነው። ሁለተኛው በኮምፕሬሽን ስቲል ነው። if still content is large concrete may reach its capacity before ይላል። still yield ከማድረግ በፊት ቀድሞ ኮንክሪት ኮንተንቱ አልቲሜት ስትሬን ላይ ይደርሳል ማለት ክራሽ ያደርጋል ቀድሞ it will crashes ክራሽ የማድረግ ባህሪ አለው ማለት ነው። ያኔ ክራሽ ሲያደርግ ፌለሪቲው ሰደንሊ ይሆናል፣ ብሪትል ነው። ዚስ ፌለሪቲ ኢዝ ካታስትሮፊክ ነው። ዊዝአውት ዋርኒንግ ነው። ዊዝአውት ዋርኒንግ ነው የሚሆነው። ዊዝአውት ዋርኒንግ ላይ ይወድቃል ማለት ነው። ይህን ኢፌክት ነው የሚፈጥርልን። ዊዝአውት ዋርኒንግ ነው፣ ምንም አይነት ቅድመ ማስጠንቀቂያ ሳይሰጥ ነው። አብዛኛው ጊዜ ቴንሽን ፌለሪቲ ሪከመንድድ ነው። ዲስ ኢዝ ሪከመንድድ ፌለሪቲ ነው፣ ሪከመንድድ ነው። ምክንያቱም ቅድም እንዳወራው ላርጅ ዲፎርሜሽን ሊሄድ ይችላል። እዚህ ጋር እንዳያችሁት እዚህ ጋር ላርጅ ዲፎርሜሽን ፕላስቲክ ዲፎርሜሽን ድረስ ስለሚሄድ ጥሩ ሆኖ እናገኛለን። እዚህ ጋር ይሄንን ማየት ይችላላችሁ። ይልድ ስቲል ስትሬኑ ለዛን ዲዛይን ይልድ ስትሬን ኦፍ ደ ስቲል ነው። እዚህ ጋርም ማየት ይችላላችሁ። ዲስ ኢዝ አልቲሜት ኮንክሪት ስትሬን ነው። ባላንስድ ነው። ሶስተኛው ባላንስ ነው። ኦልሞስት ክሊር ነው። ባላንስ የሚለው ቃል ሁለቱ ሲመጣጥኑ ከማለት የመጣ ሲሆን ባላንስድ ፌለር ስቲል ሪችስ FYD
ሎክ ስቲልም ወደ ዲዛይን ይልድ ስትሬስ ይደርሳል። ኮንክሪትም ኢን ደ ሰም ታይም ወደ አልቲሜት ኮንክሪት ስትሬን ላይ ሲደርስ ነው። እዚህ ጋር በድሮይንግ ላይ ማየት ትችላላችሁ። ኤክስ ባላንስ ላይ ሲሆን እዚህ ጋር ኢዋይዲ ነው ያለው። ይህንን ማየት ትችላላችሁ። ማንበብ ነው። አናሊሲስ ኦፍ ቢምስ ፎር ፍሌክዠር ላይ ቱ ሪኳይርመንትስ አር ሳቲስፋይድ ስሩ ፍሌክዠራል ከአናሊሲስ እና ዲዛይን ኦፍ ሪንፎርስድ ኮንክሪት ቢምስ እንደ ኮለን። የመጀመሪያው ስትሬስ እንደ ስትሬን ኮምፓቲቢሊቲ ነው። ስትሬስ እና ስትሬን ኮምፓቲቢሊቲ ሊኖረው ይገባል። ኢት ማስት ሃቭ ቱ ሪኳይርመንት። ያ ማለት ስትሬስ አት ኤኒ ፖይንት ኢን መንበር ኤኒ ፖይንት ላይ ያለው ስትሬሱ ማስት ኮረስፖንድ ቱ ስትሬን አት ዳት ፖይንት ነው። የትኛውም ሴክሽን ላይ ያለው አልቲሜት ላይ ያለው ወይም ኤፍ ዩ ላይ ያለው ከሆነ ኢት ማስት ሃቭ ስትሬን አት ዛት ፖይንት ዛት ሚንስ አልቲሜት ስትሬን ሊኖረው ይገባል። ዲስ ኢዝ ኮልድ ስትሬስ ኤንድ ስትሬን ኮምፓቲቢሊቲ። ስትሬስ አት ኤኒ ፖይንት ኢን አ ሜምበር ማስት ኮረስፖንድ ቱ ዘ ስትሬን አት ዛት ፖይንት። ኢኩሊብሪየም የሁለተኛው ነጥብ ኢኩሊብሪየም ነው። ኢንተርናል ፎርስ ማስት ባላንስ ዘ ኤክስተርናል ሎድ ኢፌክትስ ዛት ሚንስ ፎርስ ኦር ኮንክሪት ኮምፕሬሲቭ stress or load is equal to tensile